የተወደዳችሁ የልዑል እግዚአብሔር ልጆች፣ የእመቤታችን የቅድስተ ቅዱሳን ድንግል ወላዲተ አምላክ ባለሟሎች፣ በምሕረቱ በቸርነቱ በደግነቱ እግዚአብሔር ጠብቆ ሳምንቱን በሰላም አስፈጽሞ ማንንም በኃጢአት ሳይዝ ከቁጥር ሳያጎል በዚች ሰዓት ስላገናኘን ክብር ለአምላካችን ይሁን። እንደምታስታውሱት ትምህርታችን ተከታታይ ነው። በተከታታይ እያየን ያለ ነው፣ እርካታ ከወዴት ነው? እረፍት ከወዴት ነው? ደስታስ ከወዴት ይመጣል? በምድር ባለን ቁሳዊ ነገር ላይ በመደገፍ ብቻ እውነተኛውን የልብ የውስጥ ሁሉን የሚያልፈውን ደስታ ማግኘት እንችላለን ወይ? በገንዘብ ብዛት መርካት ይቻላል ወይ? በዓለማዊ እውቀት ብቻ መርካት ይቻላል ወይ? የተሻለ ነገር ላይ በመተኛት መርካት ይቻላል ወይ? የተሻለ በመብላት እርካታ ይመጣል ወይ በሚለው እውነተኛውን ደስታ ከየት እናገኛለን የሚል ርዕስ ይዘን እየተነጋገርን ያለ ነው። ዓለማችን ዙሪያችንን ካየነው ደስታን ፍለጋ ላይ እንዳለ በትክክል የሚያስረዱ ብዙ ነገሮች አሉ። የሚነበቡ መጻሕፍት እነዚህን መሰረት አድርገው ነው። የሚሰሩ ቲያትሮች እነዚህን መሰረት አድርገው ነው። የሚሰሩ የቧልት ተውኔቶች ኮሜዲያንስ ይህን መሰረት አድርገው ነው። ግን ሁሉም ብልጭ ብሎ ድርግም የሚል ደስታ ነው። ታዲያ የእውነተኛው ደስታ ከየት ይመጣል? የእውነተኛ ደስታ ምንጩ የት ነው በሚለው ላይ ነው እያየን መግቢያውን ስንመለከት የቆየ ነው። እንግዲህ በጥቂቱ ባለፈው ሳምንት ካቆምንበት ጀምርና ወደ ዛሬው እናልፋለን። እግዚአብሔር መንፈስ ቅዱስ ለእኔም ቃሉ ያለበትን እውነት ያለበትን የድምፁን ባህሪ በእኔ በኩል ወደ እናንተ እንዲሰድ እናንተም ተከፍቶ ልቡናችሁ እንድትሰሙ እንድትጠቀሙበት ልፋት ብቻ እንዳይሆንብን የእግዚአብሔር ቅዱስ ፈቃድ ይሁንልን። እንግዲህ መሰረት ያደረግነው ወደ ተራራው ስብከት ለመሄድ ነው። የተራራው ስብከት በመባል የሚታወቀው የመጽሐፍ ቅዱስ ክፍል ከማቴዎስ ወንጌል ምዕራፍ 5 እስከ ምዕራፍ 7 ያለው ነው። እኛ ግን ከዚያ ውስጥ ምዕራፍ 5ን ነው እናያለን ብለን በብፅዕና ቃሎች ውስጥ 8 የብፅዕና ቃሎች እረፍት የሚያመጡ፣ ደስታ የሚያመጡ፣ ስኬት የሚያመጡ፣ ልብን የሚያሳርፉ እነዚህን የህይወት ዘይቤ ብናደርጋቸው፣ የኑሮ ዘይቤ ብናደርጋቸው፣ እለት እለት ብንኖራቸው ውስጣችን ሊያርፉባቸው የሚችሉ መሆናቸውን ለማሳየት ነው። እንግዲህ በዚህ መሰረት መጽሐፍ ቅዱስ አዋቂዎች ዘንድ የመድኃኒታችን የማዳን ስራ በሱ ያመነ ህይወት ሊገለጥ የሚገባ በሱ ህይወት ውስጥ ሊገለጥ የሚገባ ተግባር እንደሆነ ነው ይሄ አንቀጸ ብፁዓን ተብሎ የሚጠራው በማቴዎስ ወንጌል ምዕራፍ 5 ላይ የምንመለከተው። ከዚህ ነው ያቆምነው ባለፈው። ሐዋርያት ዓለምን መለወጥ የቻሉት በሰውነታቸው የተለዩ ፍጥር ስለሆኑ አይደሉም። ነገር ግን በቃላቸው የሚናገሩትን እንደ ተራራው ስብከት አይነት የሆኑትን የኑሮ ዘይቤያቸው በማድረጋቸው የአምላካቸውን ቃል በንግግር ብቻ ሳይሆን በህይወት ስለኖሩት፣ ዛሬም ክርስትና የምንናገረው ክርስቲያን ነኝ የምንለው ሳይሆን መጽሐፍ ቅዱስ በህይወታችን ሲተረጎም ያን ጊዜ የህይወት ዘይቤያችን የኑሮ ዘይቤያችን ሁሉ እሱ ሲሆን እረፍት የሌለው ተቅበዝባዥ ህይወታችን አርፎ ውስጣችን ሰላም በእግዚአብሔር ያገኛል። ከዚያን ጊዜ አንስቶ እንግዲህ ከአባቶቻችን ከሐዋርያት ዘመን አንስቶ የክርስትና ወንዝ ያለማቋረጥ እየፈሰሰ ይገኛል ብለናል። ሆኖም ግን ሰው ሰራሽ የሆኑ ጎርፎች በየጊዜው እየተደባለቁ ንጹሑን ክርስትና እውነት የሆነውን የእግዚአብሔርን ቃል ያጣምማሉ። ለዚህ ነው ትውልዳችን የእግዚአብሔርን ቃል ለመከተል በጣም ግራ የተጋባበት። ሳይንስን መሰረት ያደረጉ የዓለምን እውቀት መሰረት ያደረጉ ክርስትና የሚመስሉ ሃይማኖት የሚመስሉ ወደ ንጹህ ክርስትና ስለገቡ ብዙ ሰው ተደባልቆበታል። ዛሬ የተደባለቀ ክርስትና ነው ያለው። የእግዚአብሔር ቃል ጭምር ተነግሮ እንደ አዚም የሆነበት የማይረዳ ሰው አእምሮ የተያዘበት ዘመን ነው። እነዚህም በጥቂቱ ጠቅሰናል። ለምሳሌ ዴይዝም የሚባል በሳይንስ ላይ የተደገፈ ሰብአዊነት ላይ የሚታመን ሲሆን የሁሉ ነገር ፈራጅ ሰው ነው ብሎ የሚያምን እንደዚህ አይነት ሰው የሁሉ ነገር በራሱ ጀጅመንት በራሱ ፍርድ ራሱ በጎ ነገር ማድረግ ይችላል፣ ሌላ ከሱ ውጭ የሆነ ማምለክ አይገባም የሚል ነው። ፓንቴይዝም ብለናል። የተለያዩ ኃይሎችና የምናያቸው ከተፈጥሮ ሕግጋት ከዩኒቨርስ ወይም ከሁለንተ ዓለም ላይ ግዛት እንጂ ሁሉም ነገር በዚህ ዓለም ከሰማይ በታች የሆነ እንጂ ከዩኒቨርስ ያለፈ ወይም ከዚህ ከምድራዊ ከምናያት የሰው አእምሮ ከደረሰበት ያለፈ ሌላ ቦታ ያለ አምላክ የለም። ሰው ዝም ብሎ በአእምሮ አምላክ አለ ብሎ ፈጥሮ
ያመልካል የሚል እንደዚህ አይነት ሐሳብ ያለው ነው። ይሄ እንግዲህ እንደዚህ አይነቱን እምነት የሚከተሉ ብዙ ሰዎች አሉ። ሌላው ሂማኒዝም የሚባለው ነው። ከጥንታዊ የግሪክና የሮማ ፍልስፍና የወጣ በሰብአዊነት ጥናት ላይ መሰረት ያደረገና በተለይ ክርስትናውን ዛሬ በጣም እየተገዳደረ ያለ ልጆቻችንን ከአንደኛ ደረጃ ትምህርት ቤት ጀምሮ እግዚአብሔርን እንዲጥሉ ሰብአዊነት ነው፣ ደግ የሚሰራ ይመስላል፣ ምጽዋት ያደርጋል፣ በጎነት ይሰራል። ይሄንን ስታይ ለምሳሌ አሁን ብዙ ነገሮችን ያደርጋል። ነገር ግን ሰብአዊነት ሃይማኖት ከሌለው ዱልዱም ነው፣ ዋጋ የለውም፣ ጽድቅ የለውም። እና ይሄ ሰብአዊነት በተለይ በጣም በጣም ክርስትናውን በሰለጠነው ዓለም እየተፈታተነ ያለ ነው። ከክርስትና እምነት በተቃራኒ ባህልን፣ ምድራዊ ግኝቶችን ያሳድዳል። ከሰማይ በታች የሆኑ ነገሮችን መብት እያለ ኃጢአትን ያበረታታል። ለምሳሌ የግብረ ሰዶማውያን መብት፣ የውርጃ መብት፣ ይሄ የዘር ምንድን ነው የጾታ መቀየር፣ ወንዱን ሴት ሴቱን በሕክምና ወንድ የማድረግ እንደዚህ አይነት ነገርን ያበረታታል። በተለይ ይሄ በጣም እየከፋ ነው የመጣው። ይሄ የጾታ መቀየር ጉዳይ ክርክር በጣም እያደረጉ ነው። ሰው የወንድ ብልት ስላለው ወንድ አይደለም፣ ሴት የሴት ብልት ስላላት ሴት አይደለችም። ስለዚህ ገና ከእናት ማህፀን ሲወጣ በሕክምና ተመርምሮ የጾታ መቀየር ስራ በሆስፒታል ውስጥ ገና በህፃንነት ከወድ ከእናት ወድ እንደወጣ መደረግ አለበት የሚል ይሄን ፍልስፍና እያሰረጸ የልጆቻችንን አእምሮ የልጆቻችንን ልቡና በሰይጣን መንፈስ እየሞላ ያለበት ምድራችን በጣም እየተቸገረች ያለችበት ጊዜ ነው። የአዚም ዘመን ነው። አጋንንት በስፋት እውቀትን የሰው ልጅ እውቀት ተንተርሰው እየሰሩ ያሉ ናቸው። እነዚህ ሁሉ እንግዲህ ወደ ክርስትናው እየጎረፉ ሰውን ለክርስትናው ግዴለሽ እንዲሆን ምድራዊ ነገር ላይ እንዲንጠላጠል ከሰማይ በታች የሆነ ነገር ብቻ እንዲያይ ቀና ብሎ አምላኩን እንዳይመለከት አድርጎታል። እግዚአብሔርን ባለፈው እንዳየነው ሰው ከተፈጥሮ ባህሪው አኳያ ሊኖረው የሚገቡ ሶስት ነገሮች ናቸው ብለናል። የመጀመሪያው ህብረት ከአምላኩ ጋር ማድረግ ነው። ስለዚህ ከእግዚአብሔር ጋር ህብረትን የሚያሳጡ እንደዚህ አይነት ስራዎች ሰው በስጋዊ ነገር፣ ሰው በዓለማዊ እውቀት፣ ሰው በምድራዊ ምቾት ስለማይሞላ ሕያዊት ለባዊት ነባቢት ነፍስ በውስጡ ስላለች ዘልቃ የምትሄድ አልፋ የምትሄድ የእግዚአብሔር መንግስት የምትገባ ደግሞ ከእግዚአብሔር ጋር ካልሆነች ወደ ሲኦል የምትጣል ለዘላለም የምትቃጠል ነፍስ በሰው ውስጥ ስላለች ይቺ ነፍስ ከሰማይ በታች በሆነ እንደማትረካ ሰው ከእግዚአብሔር ከተለየ ዋጋ ቢስ ስለሆነ ገንዘብ አለ ወይ ምድራችን ላይ አለ፣ እውቀት አለ ወይ አለ፣ ችሎታ የሰው ችሎታ አለ ወይ አለ። ነገር ግን እነዚህ ባወቅን ቁጥር እርካታ እየጎደለን፣ በበላን ቁጥር የባሰ እየተራብን፣ በተመቸን ጥሩ የኢኮኖሚ ተገን ባገኘን ቁጥር ብዙ ነገር እየጎደለን እየሄድን እንገኛለን። ለምን? እግዚአብሔርንና እግዚአብሔርን ስለጣል ነው። የአምላካችንን ትምህርት እንደ ከንቱ ነገር ስለያዝ ነው። ሃይማኖተኞች ነን ብለን በእግዚአብሔር ቤት እንኳን ያለን ከመመላለስ የዘለለ እግዚአብሔርን የሚገልጥ ነገር በእኛ ውስጥ ስላለፈ ነው። እንግዲህ በእነዚህ ምክንያቶች ዛሬ እውነትን ከውሸት ለመለየት በጣም አዳጋች ስለሆነ የእኛ ትውልድ የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ትምህርቶችና መመሪያዎች በትክክል የመፈጸም ጉድለት አጋጥሞታል። እኔም ባለፈው ሳምንት እንዳልኳችሁ በዚህ ትምህርት ዓላማዬ ብዙ ክርስቲያኖችን ለማፍራት ሳይሆን፣ ስሙኝ በደንብ፣ ምክንያቱም እውነትን የሚሰማ ስለሌለ ዛሬ ብዙ ክርስቲያኖችን ለማፍራት ሳይሆን ብቁ እና እውነተኛ ክርስቲያኖችን ለማግኘት ነው የዚህ ትምህርት ዋናው ዓላማ። ዓለም ክርስትናን እንደ ተቋም ክርስትናን እንደ ተቋም ሃይማኖትን እንደ ተቋም ስለምትመለከት ሁሉ የጥፋቱን በሙሉ በጅምላ ስንታይ ውጥንቅጣችን ይወጣል። በቃ ክርስትና ዋጋ የለውም የሚያስብል ብዙ ነገር ውስጣችን አለ። ባለፈው እንዳልነው በቃላችን የምናገረውም በሕይወታችን ስለማንተረጉመው፣ ሕግ እናውቃለን፣ ሕግን በተግባር ስለማንተረጉም፣ ስለ በጎነትን እናገራለን፣ በጎዎች ሆነን ስላልተገኘን እንደ ተቋም አይታ ሁላችንም በጅምላ ልትተቸን ትችላለች ዓለማችን። ነገር ግን አንድ ነገር አስረግጬ የምነግራችሁ ወቀሳ እንደዚህ አይነት በጅምላ ብንወቀስም፣ ሆኖም ግን በመንፈስ ቅዱስ ኃይል እግዚአብሔር መንፈስ ቅዱስ በልባችሁ እንዲሰራ በአእምሯችሁ እንዲገባ ልቡናና ኃይላችሁን ሁሉ እሱ እንዲቆጣጠር የእሱ ቅዱስ ፈቃድ ይሁን። የዚህ ትምህርት ዓላማ እሱ ነው። ወደ ንስሐ እንድንመጣ እግዚአብሔርን እንድንይዝ ከእሱ ጋር ኅብረት እንድናደርግ ነው። ሆኖም በመንፈስ ቅዱስ ኃይል ክርስቶስን ወደ መምሰል
በተለወጠ መንፈሳዊ ሰው ላይ ትችት ልታቀርባት ትችል ምክንያትም አታገኝ። በጣም በደንብ ክርስትና ተወልዶ መቅረት አይደለም። ክርስትና እለት እለት የእግዚአብሔርን መልክ ያብለጨለጩ መኖር ነው። ባለፈው አንስተናል በሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ ሁልኛ ሁላችን ይላል በመጋረጃ በማይከደን ፊት የጌታን ክብር እንደመስታወት ያብለጨለጭን መንፈስ ከመሆን ጌታ እንደሚደረግ ያንን መልክ እንለብስ ዘንድ ከክብር ወደ ክብር እንለወጣለን ይላል። በምን? በአስተሳሰባችን። ጠባብ አስተሳሰብ የለውም ጌታችን። በአመለካከታችን አይምሮአችንን ለሱ በመስጠት ልቡናችንን ለሱ በመስጠት ወገኖች ትህትናችን የሱ እንዲመስል ከእግዚአብሔር የተማርነውን ነገር በመንፈስ ቅዱስ ኃይል በመኖር ከክብር ወደ ክብር እንለወጣለን ይላል። በእንዲህ አይነቱ እውነተኛ ክርስቲያን ላይ ዓለም ትችት ላታቀርብ ትችላለች። እንደ ተቋም ልንተች እንችላለን። እንደ ጠቅላላ ቤተ ክርስቲያን ልንተች እንችላለን። ምክንያቱም አብዛኛዎቻችን የእግዚአብሔርን ቃል የምንፈጽም ስላልሆንን። በግል ግን እግዚአብሔርና ትምህርቱን ይዞ ለሚሄድ በመንፈስ ቅዱስ ልቡ ለተያዘ ንስሐ ለገባ ሰው ላይ ግን ዓለም የምታቀርበው ምንም ትችት የለም። ስለዚህ እንደዚህ አይነት ሰው ለማፍራት መሰረት ያደረገ ትምህርት ነው ልላችሁ ነው። ለዓለም ሕያው ተግሳጽ እንሆናለን ማለት ነው። ለዓለማችን ሕያው ተግሳጽ። ዓለም ከእግዚአብሔር ስትርቅ፣ እኛ ግን ተግሳጽ እንሆናለን። ለሚያሸቱን የሕይወት ሽታ ክርስቶስን የምንሸት። አዎ፣ ለሚርቁት፣ ለሚጠፉት፣ ለካህዲያን ደግሞ የሞት ሽታ እንሆናለን። ማስጠንቀቂያ ነን ማለት ነው። በእግዚአብሔር የማያምን ሕጉን የማይፈጽም እንደ ቃሉ የማይኖር እንደሚሞት ሽታም ነን። ግን ለቀረቡትና ወደ እግዚአብሔር ለሚመጡት ደግሞ የሕይወት ሽታ እንሆናለን። በግላችን፣ ለአካባቢያችን፣ ለመስሪያ ቤታችን፣ ለምንኖርበት ማህበረሰብ የሕይወት ሽታ መሆን እንችላለን። ለሰው ሁሉ የምንታይና የምንነበብ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ሕያው ምስክሮች ሆነን መገኘት ሲገባን ብዙ ጊዜ ከዓለም ጋር ስለሚኖረን የሕግ ሥራ ስንከራከር አሳልፈናል። እንከራከራለን፣ አንኖረው። ቀደም ብዬ እንደጠቀስኩት ከአሕዛብ እንሻላለን የሚሉትን ባለፈው ሳምንት ያነሳሁት አይሁድ ጳውሎስ ያለውን መድገም እወዳለሁ። ምን ይላል? ሮሜ 2 ከቁጥር 19 እስከ 20 በሕግም በእውቀትና በእውነት መልክ ሳለ የእውሮች መሪ። እውነት ነው፣ ክርስቲያን የእውር መሪ ነው። አይኑ ስለታወረ ሳይሆን ልቡ ለታወረ ሰው አቅጣጫ የሚያመጣ ነው ክርስቲያን። ስሙኝ በደንብ። የማንቀይረው ሕግ አለ። ምን? ጨው ናችሁ። ጨው ባህሪውን አይለውጥም። ጨው ወጥ ውስጥ ገብቶ ሁልጊዜ ጨው ነው፣ ያጣፍጣል። እናንተ የዓለም ጨው የተባል ልክ እንደማይቀየር የጨው ባህሪ ልንሆን ይገባል። ተለዋዋጮች፣ አንድ ቀን ጣዕም በጎ ነገር ካፋችን የሚዘንብ ከልባችን የሚወጣ አመለካከታችን ቀና፣ ሌላ ቀን ክፉዎች። ስሙ በደንብ። ክፉ ማለት ሰይጣን ነው፣ የእሱን ሀሳብ የሚያራምድ ክፉ። አዎ፣ እንደዛ እንድንሆን አይደለም የተጠራ ነው። በሕግ የእውቀትና የእውነት መልክ ስላለህ የእውሮች መሪ፣ በጨለማ ላሉ ብርሃን፣ የሰነፎች አስተማሪ፣ የሕፃናት መምህር። የሕፃናት መምህር ሲል በአእምሮ ሕፃናት ለሆኑ የእግዚአብሔርን ሕግ ላላወቁ፣ በሥጋ አይደለም የሚናገረው። የሕፃናትን መምህር እንደሆንክ በራስ ብትተማመን፣ እንግዲህ አንተ ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለህ የምትሰብክ ትሰርቃለህን? አታመንዝር የምትል ታመነዝራለህን? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህን? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህን? በአንተ ሰበብ የእግዚአብሔር ስም በአሕዛብ መካከል ይሰደባልና ይላል። ስለዚህ ወገኖቼ ለምንከራከርለት ለቆምንለት የእግዚአብሔር ሕግ ነው ለምንለው ካልኖርን እንዲህ አይነቱ ወቀሳ በእኛም ላይ ይደርሳል። ዛሬ ሰው እርካታ ያጣው የእግዚአብሔርን ሕግ ለመፈጸም በጎ የሆነውን ለመከተል ደካማ የሆነ የክርስትና አኗኗር በሕይወታችን ስላለ ነው። ወገኖቼ ያለንበት ዘመን ከአባቶቻችንና ከእናቶቻችን ቀን ይልቅ የጌታ ቀን ወደ እኛ የቀረበበት ዘመን ነው። በደንብ ስሙ። ይሆናሉ ከመምጣቴ በፊት ይሆናሉ የተባሉት ምልክቶች ሁሉ እየተፈጸሙ ያሉበት ዘመን ነው። በዚህ ዘመን እርምጃችንን ወደ ምንጩ እያፋጠንን ከሕይወት ምንጭ የጠጣነውን የደኅንነት ወንዝ ለሌሎች የምናፈስበት ጊዜ እንጂ የምንሰንፍበት ጊዜ አይደለም። በትጋት ጠጥታችኋል። ስሙ ሁላችሁ፣ አሁን ይህን ድምፅ የምትሰሙ ሕይወትን ስለጠጣችሁ ሕይወትን ስላገኛችሁ ነው። እዚህ መካከል ፓጋን የለም። እዚህ መካከል እስላም የለም።
ክርስቶስ በመስቀል መስዋዕቱ አድኖኛል ብላችሁ በየትኛውም ዘመን ይሁን ስጋውንና ደሙን የጠጣችሁ ናችሁ። ያን የጠጣችሁትን በትምህርት አበልጽጋችሁ እግዚአብሔርን በማንነቱ አውቃችሁ ለሌሎች የምንመነጭበት ነፍስ ከዓለም ነጥቀን የምናወጣበት ጊዜ እንጂ የምንዘናጋበት ጊዜ አይደለም። በጸሎት የምንተጋበት አጋንንትን የምንወጋበት ጊዜ እንጂ በአዝማቻችን ከኋላ ተሰልፈን ካዘመተን ከመድኃኒታችን ኢየሱስ ክርስቶስ ከመስቀሉ ጀርባ ሆነን በሱ እሱን ይዘን የዚችን ዓለም መንፈስ የምንወጋበት እንጂ ከዓለም ጋር የምናደርገው ትብብር አይኖርም። በደንብ ስሙኝ። ቤተ ክርስቲያን ከዓለም ጋር የምታደርገው ትብብር የላትም። ዓለምን ትነቅፋለች፣ ዓለምን ትወቅሳለች፣ እግዚአብሔርን ለዓለም ታሳያለች። ስለዚህ እርምጃችንን ወደ ምንጩ እያፋጠንን ከሕይወት ምንጭ የጠጣችሁ እናንተ፣ ከክርስቶስ የጠጣችሁ፣ ከመቅደሱ የጠጣችሁ እናንተ፣ ምሕረትን ያገኛችሁ፣ ተፈርዶብን ሞት ተፈርዶብን የነበር ሕይወትን የጠጣችሁ እናንተ የሕይወት ልጆች በደንብ ስሙኝ። ያንን ሕይወት ለሌሎች ላላወቁት የምንፈስበት ለክርስትናችን ለሃይማኖታችን የእግዚአብሔርን ቃል ዓለሙ እንዲያውቀው በጣም ተግተን የምንሰራበት ጊዜ ነው። በዮሐንስ ወንጌል ምዕራፍ 4 ላይ የምናገኛት ሳምራዊት በያዕቆብ የውሃ ጉድጓድ አጠገብ ጌታችን ያነጋገራት እንዲህ አላት፣ እኔ ከምሰጠው ውሃ የሚጠጣ ከቧንቧችን አይደለም፣ ውሃ የሚያሽጉ ሰዎች አሽገው ከሚሰጡን ውሃ አይደለም፣ ለዚህ ስጋችን እርካታ ከምንጠጣው ውሃ አይደለም፣ ከሰማይ የሆነ ውሃ፣ ከእግዚአብሔር የሆነ ውሃ፣ አንዴ ጠጥተው የማይጠሙበት ውሃ፣ የዘላለም ውሃ፣ የሕይወት ውሃ፣ የደግነት ውሃ፣ ዓለምን የምንቀይርበት የትህትና ውሃ፣ ለዓለሙ ጨው የምንሆንበት፣ ለዓለሙ ወገኖቼ ሕይወት የምንሆንበት፣ መንገድ የምንሆንበት፣ እርካታ የምንሆንበት፣ እረፍት የምንሆንበት፣ በገባንበት ሁሉ እሱ መጣ እሷ መጣች ተብለን ልዩነት የምንፈጥርበት፣ ስማችን ከዓለማውያን ጋር ዝርዝሩ ቢጻፍ ከእኛ ስም ጎን ራይት ሲደረግ እሱ እኮ በእግዚአብሔር ያመነ ነው። እምነት ከውስጣችን ከወጣ ዋጋ የለውም ወገኖች። አብርሃምን ልዩ ያደረገው እምነቱ ነው። ቅዱሳንን ልዩ ያደረጋቸው ሃይማኖታቸው ነው። ሃይማኖታቸውን በስራ መግለጣቸው ነው። ስለዚህ ምን ይላል? እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። ስሙ በደንብ። አሁን የዓለም ችግሯ እዚሁ ያፈለቀችውን የእውቀት ውሃ እየጠጣች ነው። በአዳራሽ ሳቅ ለመርካት ስለምትተጋ ነው። ሰዎች በደረሱት ድራማ ለመርካት ስለምትረካ ነው። ሰዎች በጠመቁት ወይን ጠጅ ልትረካ፣ ደስታ ልታመጣ፣ በተቀየረ መንገድ እግዚአብሔር በፈጠረው መንገድ ሳይሆን በተቀየረ መንገድ ወሲብ የወሰዳችሁ እንደሆነ ይሄን ደስታ ልታመጣ ስለምትታገል ነው። በድራግ በአሽሽ ደስታን ለማግኘት ስለምትታገል ነው። እሱ ከሰጠው ውሃ የጠጣ ግን አይጠማም። ረክታችሁ መኖር ትፈልጋላችሁ? በረሃብ ሰዓትም ውስጣችሁ ጥጋብ እንዲሰማችሁ፣ በጭንቀት ሰዓትም መረጋጋት እንዲመጣላችሁ፣ ዓለም በሁከት በተዋጠችበት ሰዓትም እናንተ ልባችሁ እንዲያርፍ፣ መንገድ በሌለበት ሰዓት መንገድ ከፍቶ እንዲያሻግራችሁ ይህን ትሻላችሁ? ለዘላለም ላለመጠማት፣ ለዘላለም ላለመድከም እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም እንዳለ ቃሉ እውነት ነው ወገኖቼ። ምሎ የማይከዳ ተናግሮ የማያስቀር የአባቶቻችን አምላክ እግዚአብሔር የተናገረው ቃል ነው። ስለዚህ ይሄንን ልናስተውል ይገባል። ይሄን አላት ይችን ሴት በያዕቆብ ውሃ ጉድጓድ ያገኛትን ሳምራዊት ሴት። ይቺ ኃጢአት ልምሻ የሆነች ሴት ናት። ይቺ ሴት ግራ የተጋባች ኃጢአተኛ ናት። ለመርካት ብዙ ባሎች አግብታለች። እርካታ ለማግኘት ደስታ ለማግኘት አንዱን ትፈታለች፣ አንዱን ታገባለች። ያልቆረጠችው ቅጠል፣ ያልበጠሰችው ቅጠል፣ ያልቆፈረችው ጉድጓድ የለም። የቆፈረችው ጉድጓድ ውሃ አላዘላትም። የበጠሰችው ቅጠል ወገኖች እርካታ አልሆናትም። የቀያየረቻቸው ባሎቿ ምንም። ዛሬም በዚህ ዓለም የተቀያየረ ነገር ብናደርግ እርካታ አይመጣም። እርካታ ያለ ከሰማይ ከእግዚአብሔር ዘንድ ነው። ከሱ መጠጣት፣ ቃሉን መጠጣት፣ የጠጣነውን ቃል መኖር፣ የኖርነውን ቃል ለሌሎች መፍለቅ፣ ያገኘነውን ሕይወት ለሌሎች ማጋራት። ስለዚህ ይቺ ሴት
የኃጢአት ልምሻ የሆነች ናት። በኑሮዋ ግራ የተጋባች ናት። የሰው ዘር ሁሉ ተምሳሌት ናት። ይች ግራ በተጋባንበት አቅጣጫ በጠፋበት በራሳችን ኃጢአት ወደ መቃብር ከመውረድ በስተቀር ተስፋ ባልነበረን ዘመን ተስፋ የሰጠን የአባቶቻችን አምላክ የድንግል ማርያም ልጅ ስግው ቃለ አብ ሕያው ኢየሱስ ክርስቶስ ከሰማይ ወርዶ እረፍት ሰጠን። ምስጋና ክብር ለእርሱ ይሁንለት። የልቧ ጩኸት የልባችን ጩኸት ነው። ውስጧ ይጮህባት ነበር። ልክ አሁን ዓለማችን ውስጡ ይጮኋል፣ እየበላ ይጮኋል። መልካም ምንጣፍ ላይ ተኝቶ እርካታ የለም፣ ይገላበጣል፣ ይጮኋል። እውቀት አለ፣ ከርሰ ምድር በርብረናል፣ ጨረቃ ላይ አርፈናል። የተለያዩ ፕላኔቶችን ወገኖች መኖሪያ ለማድረግ ጥረት ላይ ነው። የተለያዩ ጋላክሲዎች ታውቀዋል። ዓለማችን አሁን በደረሰችበት ክፍለ ዘመን የእውቀት ጉድለት የለም፣ ግን አልረካንም። አሁንም ተቅበዝባዥ ነን። ልባችን ይጮኋል፣ ውስጣችን ይጮኋል፣ ይዘን ይጮኋል፣ ጠጥተን ይጮኋል። ወገኖች ዘፈን መካከል ተቀምጠን ልብ ያለቅሳል። ለምን? ሰው በቁሳዊ ነገር ስለማይሞላ እግዚአብሔር ልባችሁ ውስጥ ገብቶ ይህን ምስጢር ያስረዳችሁ። ወገኖች አሁን የምትጨነቁ ካላችሁ እረፍቱን ይስደድላችሁ። ሰላም ያጣችሁ ካላችሁ እግዚአብሔር ሰላሙን ያብዛላችሁ። ወገኖች ልብን ሞልቶ የሚያርፍ ሰላም፣ ሁከትን ዝም ጸጥ ዝረጭ የሚያሰኝ ሰላም፣ ሰላሙን በልቡናችን ይስደድ። ልባችን ውስጥ ሰላም ሲኖር ነው የውጭ ሰላም የምናመጣው። ሰው የውስጥ ሰላም ሳይኖረው ዘንባባ ይዞ ይወጣል፣ ርግብ ይለቃል፣ ሰላም ነው ይላል። ጥይት ስላልተተኮሰ አይደለም። የዲፕሎማሲ ሰላም አይደለም እኛን የሚያስፈልገን፣ እኛን የነፍስ ሰላም ነው፣ የውስጥ እረፍት ነው። እርካታ ከዚያ ዘንድ ነው ልላችሁ ነው። ስለዚህ ግራ መጋባቷ የሁላችንም ግራ መጋባት ነበር፣ ኃጢአቷም ኃጢአታችን ነበር። ይቺ ሴት አረፈች። የዛለታ አዳኟ አዳኛችን ነው። በቃ የዛለት በዚያ ውሃ አጠገብ ተቀምጦ እኔ ከምሰጠው ውሃ የሚጠጣ አይጠማም ያለ መድህን ዓለም ኢየሱስ ክርስቶስ አዳኟ ነው፣ ፈዋሿ ነው። እንግዲህ ይቺ ሴት የጠጣችውን እውነት ወደ መንደሯ ተመልሳ ለሌሎች አፈሰሰችው። ኑ ያዳኝነኝን ላሳያችሁ፣ ኑ ያሳረፈኝን እረፍት ላሳያችሁ ብላ ወደ መንደሯ ሄዳ መንደሩን ገልብጣ ወደ ክርስቶስ አመጣች። እናንተ ሕይወት የጠጣችሁ አሁን ሕይወትን የምንፈልቅበት ሰዓት ነው። ሁሌ መስማት አይደለም፣ ሁሌ ማዳመጥ አይደለም፣ ሁሌ ወገኖቼ ተማሪ መሆን አይደለም። ያወቅነውን ያክል ወደ ሌሎች ሄደን እንደዚች ሴት የአቅማችንን የምናደርግበት ጊዜ ነው። እርምጃችን ወደ ምንጩ እያፋጠንን ከሕይወት ምንጭ የጠጣነውን የደኅንነቱ ወንዝ ለሌሎች የምናፈስበት ጊዜ አሁን ነው እያልኩ ነው። እንግዲህ ብፅህና ወደ መጽሐፉ እየገባን ነው። ብፅህና ከድህነት ውስጥ ይገኛል ይለናል። ድሃ የሆነ ብፅህና አለው ይላል። ይህ አሁን ድሃ የሆኑ ሰዎች በዚህ ሊፈነድቁ ይችሉ ይሆናል፣ ግን ምን አይነት ድህነት? እንዲህ ይላል፣ ህዝቡን አይቶ ወደ ተራራ ወጣ። ማቴዎስ ወንጌል ምዕራፍ 5 ላይ ነው የምታገኙት። ህዝቡን አይቶ ወደ ተራራ ወጣ። ያ በሮማውያን ቀኝ የተገዛ እርካታ አልባ ተቅበዝባዥ፣ የሚበላውም የሚጠጣውም የሌለ በነፍሱ ደግሞ ሙት የበለጠ ሰው፣ ወገኖቼ የእኔ ሀገር ድሆች እንጨት ተሸክመው ሽጠው ቆሎ ገዝተው በልተው እግዚአብሔርን አምልከው ውሃ ጠጥተው ደስተኞች ናቸው። በስጋ ያለ ድህነት ወገኖች የመንፈሳዊ ድህነት ነው ማለት አይደለም። በስጋ ያለ ብልጽግናም ደግሞ የመንፈሳዊነት ምልክት ነው ማለት አይደለም። ሁለቱም የተለያዩ ነገሮች ናቸው። እግዚአብሔር ባለጸጋ የሆነም ደግሞ ኃጢአተኛ ብቻ ነው ማለትም አይደለም። ድሃ የሆነ ሁሉ ደግሞ ጻድቅ ነው ብቻ ማለትም አይደለም። ከሰማይ የሚመዘንበት የራሱ የእግዚአብሔር ፍርድ አለ። ህዝቡን አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ፣ አፉን ከፍቶ አስተማራቸው። እንዲህ አለ፣ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ተመልከቱ ምን አይነት ድህነት እንደሆነ። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 እስከ 3 ሰው የተባለ ሁሉ የሚበላው ቢኖረው አንድ ነገር መግዛት ፈልጎ የሚከፍለው ባያጥረው
ከዚህ ጋራ ደግሞ እንዳይሞት ከመቃብር ደጃፍ የሚከለክልለት አስተማማኝ ነገር ቢያገኝ ሌላ ነገር ምንም አያስፈልገውም ነበር ብሏል አንድ ፈረንሳይ ፈላስፋ ይባላል። በደንብ ስሙ። ሰው የተባለ ሁሉ የሚበላው ባያጥረው፣ አንድ ነገር መግዛት ፈልጎ የሚከፍለው ባያጣ፣ ይሄ ከተሟላለት በኋላ ደግሞ እንዳይሞት ከመቃብር ደጃፍ የሚከለክለው ነገር ቢኖር ከዚህ የበለጠ ምንም ነገር ለሰው አያስፈልገውም ብሏል ይባላል። ይህ ሰው ያለው ሁሉ ለዓለሙ ቢሰጥ ሰው ፍጹም የረካና ደስተኛ መሆን ይችል ነበርን ብለን እስቲ ራሳችንን ሁላችንም እንጠይቅ። ምክንያቱም እነዚህን ነገር ጨብጣችሁ እርካታ ያጣችሁ ሰዎች ልትኖሩ ትችላላችሁ። ወይም ደግሞ በእኔ በኩል አይሆንም ባይ ነኝ። ሰው የሚበላው ቢኖረው፣ የሚፈልገውን ለመግዛት የሚያስችለው ገንዘብ ባያጥረው፣ እንዳይሞት ከመቃብር ደጃፍ የሚከላከልለት ነገር ቢኖር ፍጹም ልቡ አርፋ ደስተኛ ሆኖ ይኖራል ወይ ከዚህ ከሰማይ በታች በሆነ ነገር ብለን ራሳችንን ብንጠይቅ በእኔ በኩል አይሆንም ባይ ነኝ። ምክንያቱም ብዙ ሀብታሞች ሰላምና እርካታ አጥተው ሲንከራተቱ አይቻሉ። አዎ፣ የሚበሉት አላቸው፣ ተርፏቸው የሚደፉ ለሌላም የሚሰጡ፣ ገንዘብ አላቸው፣ የፈለጉትን የሚገዙ፣ ሁሉ ነገር ያላቸው ሀብታሞች እርካታ አጥተው ሰላም አጥተው ሲጨነቁ አይቼ ያውቃለሁ። ምንድን ነው እንዴት እንርካ ብለው ሲጠይቁኝ አይቼ ያውቃለሁ። በገንዘብ የሚገዛውን ሁሉ ለመግዛት የሚያስችል ገንዘብ ኑሯቸው፣ በኑሯቸውና በአካላቸው በአእምሯቸው የተጎሳቆሉ የሚጨነቁ እረፍት አልባ የሆኑ ግራ የተጋቡ እንስሳዊ ባህሪ የተጸናወታቸው ለመርካት ሲሉ እንደ እንስሳ የሆኑ ወርደው የተመሰቃቀለ ሕይወት የሚኖሩ ሰዎች አይቼ ያውቃለሁ። የትየለሌ ናቸው። እኛም እንኳን አሁን ይህንን ድምፅ የምንሰማ ብዙዎቻችን የጎደለን ቁሳዊ ነገር እያሰብን ትንሽ አስተማማኝ ነገር ባገኝ፣ ኢፍ ኦንሊ እቺ ብትኖረኝ የምንላት፣ እቺ ነገር ብትኖረኝ የምንል ትንሽዬ ለሆሳስ ድምፅ ውስጣችን ትኖራለች። አሁን እዚህ ጋር ደርሻለሁ፣ እኔን እኮ የጎደለችኝ እቺን ባገኝ፣ ከሰማይ በታች ነው የምላችሁ፣ እግዚአብሔርን ባገኝ የሚለውን ሰው አይደለም። ንስሐ ገብቼ ስጋውን በልቼ ደሙን ጠጥቼ የሚለውን መንፈሳዊ ምኞት ያለውን ሰው፣ ሌላ እድገት ሊጨምር የተነሳውን ሰው አይደለም። ግን የከበበን ቁሳዊ ነገር ይሄ እዚህ ደርሻለሁ፣ ነገር ግን ይሄ ቢጨመርልኝ፣ እቺ ብቻ ብትኖረኝ ብለን የምናስብ ሰዎች ልኖር እንችላለን። የሚያምር ቤት ቢኖረኝ፣ አዲስ ሞዴል አውቶሞቢል ብገዛ፣ አሜሪካን ሀገር ቤት ገዝቻለሁ፣ ደግሞ አንዲት ጎጆ ኢትዮጵያ ውስጥ ብትኖረኝ፣ ይሄ ካለ ካልሆነ ደግሞ እንዲሁ ከፍ ብሎ ያሰበ ሰው እንደ አገሩ መግባት የማይፈልግ በፍሎሪዳ አንድ የበጋ ማሳለፊያ ቤት ቢኖረኝ፣ ከፍ አድርጌ ደግሞ ልበላችሁ፣ የዚህ ሀገር ሰዎች እንደሚያስቡት፣ አንዳንድ የቆዩ ሰዎች እንደሚያስቡት፣ እዚሁ ኑሮን እዚህና እዚህ ያደረጉ ሰዎች እንደሚያስቡት፣ እኔ በጸሎታችሁ አስቡኝ፣ አገሬ መልሰኝ እያልኩ ነው እግዚአብሔር እዚህ በእርግናዬ እዚህ እንዳያስቀረኝ፣ መካሪ በማስቸግርበት ዘመን መካሪ በነበርኩበት አገር አሁን መምከር በምችልበት ዘመን አገሬ ላይ ገብቼ የአገሬን ሕዝብ የማገለግልበትን እድል እንዲሰጠኝ መልሰኝ እያልኩ ነው። መልሰው በሉ ባካችሁ፣ እናንተ መልሰን በሉት፣ እግዚአብሔርን ይመልሰን። እግዚአብሔር ስለሞላ አይደለም፣ ሀብታም ስለሆን አይደለም፣ በቃ እግዚአብሔር ይመልሰን ወደ ምድራችን። አዎ፣ ይሁን እንጂ ደስታና እርካታ በዚህ መንገዶች እንደማይመጣ ጌታችን አምላካችን ኢየሱስ ክርስቶስ ግልጽ አድርጎታል። በደም ሰውየው እንዳለው አይደለም። የተራራው ስብከት የቀረበው ለሁለት አይነት ሰዎች ነው። ይሄ አሁን የተራራው ስብከት ያልነው የማቴዎስ ወንጌል የጀመርንበት ምዕራፍ 5 እና እስከ ምዕራፍ 7 ያለው ለሁለት አይነት ሰዎች ነው። አንደኛ ለደቀ መዛሙርቱ ይሄ ተወስኖ ገና ንስሐ ላልገቡ ሰዎች፣ ገና ጀማሪ ለሆኑ ክርስቲያኖች ብቻ አይደለም። በመንፈስ ድሆች የሆኑ ብፁዓን ናቸው የሚለው ብዙ መመጻደቅ ያለው ከእግዚአብሔር የተቀበለውን የረሳ አገልጋይ ሁሉ ሊማረው የሚገባ ነው።
የራሳችን የሆነ ምንም ነገር የሌለን ድሆች መሆናችንን እግዚአብሔር እጁን ዘርግቶ ቢወስደው ማንም ሊያዳምጠን የማይችል እንደ ሰው ተራ ሰው እንደሆን እንዲገባን ያስፈልጋል። ስለዚህ ለደቀ መዛሙርቱ እንደ ክርስቶስ አገልጋይና እንደ ማህበረሰብ መሪ እንደ ፐብሊክ ፊገር የሆነ ሰው የሚታይ ተራራ ላይ የቆመ አራያ ምሳሌ ከኔ ጀምሮ ብዙ ጉድለት ስላለ ነው ይህን ምነግራችሁ። አሁን ስለ ብቃቴ አይደለም ምነግራችሁ፣ ራሴን ጭምር ነው ምሰብከው በዚህ ትምህርት። ወደ ሌሎች ወደ እናንተ ወደ ምእመናን ብቻ መግፋት አይደለም። እኔ እንደ ማህበረሰብ መሪ የአራያነት ህይወት እንድኖር፣ እንደ ማህበረሰብ መሪ ሰው የሚያየው ሰው እንደሆነ ሰው ንግግሬ፣ አመለካከቴ፣ ልቡናዬ ለሰው ሁሉ እኩል የሆነ እንዲሆን እንደ ክርስቶስ አገልጋይና እንደ ማህበረሰብ መሪ ሊኖሩበት የሚገባው ከፍ ያለ ደረጃ የህይወት ደረጃ ይመለከቱበታል። አገልጋይነት ተራ ሰውነት ስላልሆነ፣ ሁለተኛ ህዝቡ ምእመኑ ክርስቲያን ማለት ምን ማለት እንደሆነ ለማየት እንዲችሉ በስጋዊ መሻት የተጋረደው አይናቸው እንዲገለጥ በስጋዊ ነገር ጥማት የተጋረደው ስጋዊ ነገር አያስፈልገንም አላልኩም። ልበሱ ይመርባችሁ፣ እግዚአብሔር ለዛ ቅናት የለውም፣ ግን እግዚአብሔርን አያስረሳም። ጾምን መሰረት ያደረገ ብሉ፣ ሆድ የፈጠረ እግዚአብሔር ነው፣ በዛ ቅናት የለውም እግዚአብሔር። ተማሩ። ቺን ዓለም የምንለውጥበት አንዱ መንገድ አእምሯችን በሆነ ፕሮፌሽን ማሰልጠን ነው። ድሉ የቀናችሁ ሰዎች መማራችንን እግዚአብሔር በጭራሽ አይጠላውም። ግን እነዚህ ሁሉ ነገሮች ወደ እግዚአብሔር የማያደርሱን ከሆነ ቤታችን የምንጠራው ሰው ባለን ቁሳዊ ነገር ይሄውልህ እኔ እኮ ይሄ ነኝ ቤቴ እንደዚህ ነው፣ ግድግዳ ላይ የሰቀልነውን የትምህርት ማስረጃችን እኔ እኮ ይሄ የኔ ነው ብለን ልናሳየው ሳይሆን ይሄን ያደረገ እግዚአብሔር ነው ብለን ወደ ጓዳችን ለሚገባ ሰው እግዚአብሔር ያደረገልን እንድንናገርበት ያስፈልጋል እንጂ እግዚአብሔር በሆነ በቁሳዊ ነገራችን ጥላቻ የለውም። እሱ ነው የፈጠረው ሁሉን ነገር። ይቅርታ። እንግዲህ በመንፈስ ድሆች የሆኑ ብፁዓን ናቸው አለ ጌታችን። በመንፈስ የሚለውን ባይጨምር ኖሮ እነዚያ በዚያ በፍልስጤም ምድረ በዳ ተራራ ስር የተሰበሰቡ ሁሉ በፈነደቁ ነበር። ምክንያቱም ድሆች ነበሩ፣ ጎስቋሎች ነበሩ፣ በሮማውያን ቅኝ ግዛት የተያዙ ነበሩ። እንዲህ አይነት ስብከት ለድሃ እንዴት ይሰበካል ካላችሁ እናንተ የስጋዊ የደማዊ ድህነት አይደለም እረፍት አልባ ያደረጋችሁ፣ የውስጥ የነፍስ እሱ አይነት ብልጽግና ያስፈልጋችኋል። ስለዚህ በመንፈስ ድሆች የሆኑ ብፁዓን ናቸው ብሎ በመንፈስ የሚለውን ጨመረበት። ምክንያቱም ሁሉም ስጋዊ የሆኑና ጎስቋሎች በሮማውያን ቅኝ ግዛት የተያዙ ባሮች ስለነበሩ ነው። እንግዲህ በመንፈስ ድሃ ለመሆን ከፈለጋችሁ በመንፈስ ድሃ ለመሆን ከፈለጋችሁ ከራሳችሁ የሆነ ምንም ነገር እንደሌለ መረዳት ያስፈልጋል ማለት ነው። ከነፍሳችን ጭምር ቁሳዊን ነገር ተውት፣ በላያችን ካሉት አካላት ጭምር የእኛ የሆነ የእኔ የምንለው ከጊዜያችን ጭምር ትላንት ሄዶ ዛሬ የሆነው አምና ሄዶ ዘንድሮ የሆነው ቅድም ተቀይሮ አሁን የሆነው ከጊዜ ጭምር በእጃችን ከጨበጥናቸው ከሆኑልን ነገሮች ሁሉ ጭምር የኔ ብለን የምንመጻደቅበት የኔ ብለን የምንኮራበት የኔ ብለን ልባችንን ደረታችን ነፍተን የምንሄድበት አንዳችም ነገር እንደሌለ ከሰማይ የመጣ ከእግዚአብሔር የተሰጠ ስጦታ እንደሆነ ራሳችንን በመንፈስ ድሃ ማድረግ እሱ ትልቅ ሀብት ነው። ይህንን ነው የሚለን ጌታችን። በመንፈስ ድሆች የሆኑ ብፁዓን ናቸው ሲል ይህንን ነው። በመንፈሳዊ ድሃ ለመሆን ከፈለግን ከራሳችን የሆነ ምንም ነገር እንደሌለን መረዳት ያስፈልጋል ማለት ነው። በጥልቅ እጦት ውስጥ ተቀምጦ ይህንን ችግሩን ካልተረዳ ሰው በላይ አላዋቂ የለም ወገኖች፣ የለም። እግዚአብሔር እጁን ቢዘረጋ ባዶ ነን። የምንመጻደቅበት አእምሮ ብዙ አይደለም። እጁን ዘርግቶ አንዷን ነርቫችንን ቢነካ ወገኖች፣ የዛሬ ጤነኞች፣ ዶክተሮች፣ ፕሮፌሰሮች፣ በዚያ መንገድ እግዚአብሔርን ካላከበርንበት እብዶች ነን። እግዚአብሔር ነው የጠበቀን። የእሱ ነው ሁሉ ነገር። ጤና የእሱ ነው። ሁለንተናችን የእሱ ነው። በመንፈስ ድሃ መሆን ማለት እንደዚህ ነው። በመጽሐፈ መሳፍንት ላይ የምናገኘው ሶምሶን
ለዚህ ምሳሌ ይሆነናል። መጻፈ መሳፍንትን በተለየ ሶምሶምን ታሪክ ከምዕራፍ 13 እስከ ምዕራፍ 16 ድረስ ታሪኩን ታገኙታላችሁ፣ አንብቡት። ሶምሶን በመላእክ ብስራት የተወለደ ሰው ነው። እግዚአብሔር ሶምሶንን ሲፈጥረው እያሸነፈ እንዲኖር የተፈጠረ ሰው ነው። እያሸነፈ እንዲኖር እግዚአብሔር ሲወስንለት ግን በሶምሶን ጉልበት አይደለም፣ በእግዚአብሔር ኃይል ነው። ለዚህ ሰው በሰጠው ኃይሉ ሶምሶን አንበሳ በክርኑ ገሏል። ተመልሶ ወደ ኋላው ይሄ ጉልበት የኔ ነው አንበሳ የጣልኩበት ካለ ይሄ ውርደት ያመጣል። በአንድ አህያ መንጋጋ 300 ሰዎችን ጨርሷል፣ ጠላቶቹን፣ የእግዚአብሔርን ጠላት። አንዲት የአህያ መንጋጋ አንስቶ በሱ ላይ የእግዚአብሔር መንፈስ ሲመጣ የበቀል ሰው ነውና እያሸነፈ እንዲኖር የተፈጠረ ነውና፣ ክርስቲያን እያሸነፈ እንዲኖር ነው የተጠራ ነው ወገኖች፣ እያሸነፍ እንድንኖር ዲያብሎስን እያሸነፍ መናፍስትን እያሸነፍን ስጋን እያሸነፍን እንድንኖር ነው የተጠራ ነው። እያሸነፈ እንዲኖር ተጠርቷልና በአንድ አህያ መንጋጋ ረፈረፋቸው። ጠላቶቹ ይዘውት ሲያስሩት መጡብ ሲባል እሳት እንደነካው ፈትል የታሰረበትን ጠላቶቹ ያሰሩበትን ሰንሰለት እየበጣጠሰ ብድግ ብሎ በሞገስ ቆሞ ጠላቶቹ አልቻሉት። መጨረሻ ግን ወገኖቼ አትንካ የተባለውን ኃይሉ ያለበትን ናዝራዊ እግዚአብሔር ያደረገውን ጸጉሩን በጸጉሩ አማካይነት ነበር እግዚአብሔር ጸጋ የሰጠውና ጸጉሩን አስላጨ። ጸጉሩን ካስላጨ በኋላ አሰሩት። እንቅልፍ ሲወስደው ታሰረ። ከታሰረ በኋላ በጣም የሚያሳዝነው ከታሰረ በኋላ መጽሐፈ መሳፍንት ምዕራፍ 16 ቁጥር 20 ላይ እንደምታገኙት ምን የሚል እግዚአብሔር ቃል ተቀምጧል? ድሮ እንግዲህ ጠላቶቹ ሲመጡበት የታሰረበትን ሰንሰለት እሳት እንደነካው ፈትል እየበጣጠሰ የሚነሳ ነው። እንዲህ አይነት ሞገሳም ሰው ነው እግዚአብሔር በሱ ላይ በነበረ ጊዜ። ኃይሉ እግዚአብሔር ነበረ፣ ብርታቱ እግዚአብሔር ነበረ፣ ጉልበቱ የሰማይ አምላክ እግዚአብሔር ነበረ። በማንኛችሁም ላይ ያለ በጎ ነገር ካለ ከሰማይ አምላክ የመጣ ነው። ሰው የሚጠቀምበት ማንኛውም ነገር ካለ ራሳችሁን በመንፈስ ድሃ አድርጉ፣ የእግዚአብሔር ነው በሉ፣ ለእግዚአብሔር ስጡ፣ ሰጪውን ወቁ። እኛ ተቀባይ ነን፣ የማይሰጡት ነው የሰጠን። የማይቀበል በባህሪው ሁሉ የእርሱ የሆነ ባህሪ ባለጸጋ እግዚአብሔር ብቻ ነው። ክብር ለእርሱ ይሁን። ስለዚህ ወገኖቼ እግዚአብሔር የሰጠው ነገር በጣም ታላቅ ስለነበረ ያንን ካስላጨ በኋላ ያን ከጣለ በኋላ ወደ ስጋዊ ነገር ከተመለሰ በኋላ ምድራዊ ብቻ ከሆነ በኋላ አሰሩት። እንቅልፍ ሲወስደው እንደወትሮ የዛሬውም ገመድ የአምናውም የበጣጠሰውም ገመድ አንድ አይነት ነው። የአምናው ገመድ ለምን ተበጣጠሰ? የአምናው ገመድ ለምን እሳት እንደነካው ፈትል ሆነ ያላችሁ እንደሆነ እግዚአብሔር በሱ ላይ ስለነበረ ነው። አሁን ምን ይላል እዚህ በመጽሐፈ መሳፍንት ምዕራፍ 16 ቁጥር 20 ላይ እወጣለሁ እንደ ወትሮው ጊዜ አደርጋለሁ አለ። ሲነሳ ከእንቅልፍ እወጣለሁ፣ ትላንት እንዳደረግኩት አንበሳ እንደጣልኩኝ በክርኔ በአንድ አህያ መንጋጋ ብዙዎችን እንደጨረፈረፍኩኝ ሲያስሩኝ በጣጥሼ እንደተነሳው እወጣለሁ፣ እንደ ድሮ ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየ አላወቀም ይላል። እግዚአብሔር ሲለይ እንዴት ያለ ድሆች ነን ለካ ወገኖች። ለካ ሁሉ ነገር ከእሱ ነው። ለካ የኛ የሆነ ምንም ነገር የለም። መኖር ከሱ ነው። መርካት ከሱ ነው። የተመሰገነው ከሱ ነው። የተጨበጨበልን ከሱ ነው። የተወደስነው በሱ ነው። ስለዚህ ራሱን በመንፈስ ድሃ የኔ የሆነ የለም የሚል ሰው እግዚአብሔር በሱ ስለሚኖር እርካታ ያገኛል፣ ደስታ ያገኛል ነው። እንደ ወትሮው ጊዜ አደርጋለሁ አለ። ነገር ግን እግዚአብሔር ከእርሱ እንደተለየው አላወቀም ይላል። ምንም ሳያውቅ አላዋቂነቱን የማያውቅ የበለጠ ጅል የለም ወገኖች። በጥልቅ ህመም ውስጥ ተቀምጦ አለመታመሙን መታመሙን ከማያውቅ የበለጠ በሽተኛ የለም። አዎ ባዶነቱን ካልተረዳ ባለጸጋ በላይ ድሃ የለም ወገኖች።
የሱ የሆነ ምንም ነገር እንደሌለው ጠፍቶት ሀብታም እንደሆነ ራሱን የሚቆጥር የሚመጻደቅ ሰው በላይ ድሃ የለም። የፈሪሳውያን ችግራቸው ከግብዝነታቸው በላይ በእግዚአብሔር አይን ፊት ምንም ያክል የተራቆቱና ምንም የሌላቸው ድሆች መሆናቸውን አለማወቃቸው ነበር። በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የነሱ ናትና። ወገኖቼ የዛሬውን እንቋጨው፣ ይቆየን። የሚቀጥለው ጊዜ ከዚሁ እንነሳለን። ይሄ በመንፈስ ድሆች የሆኑ የሚለው አላለቀም። አዎ በመንፈስ ድሆች የሆኑ ብፁዓን ናቸው፣ ከዚህ እንነሳለን። ከዚህ ትምህርት ግን ዝም ብላችሁ ሰምታችሁ መሄድ ሳይሆን እስቲ ራሳችሁን መርምሩ። የኔ የምትሉት ነገር አለ? ካለ አስወጡት፣ ከሕይወታችሁ ለእግዚአብሔር ስጡት። ሰው የወደደላችሁ ነገር ቢኖር፣ ሰው የተቀበለላችሁ ነገር ቢኖር፣ ሰው ያከበረላችሁ ነገር ቢኖር፣ ወይ ደግሞ የረካችሁበት በቃ እንደው የተመሰረታችሁበት ጥሬት ቢኖራችሁ፣ ያማረ ነገር ቢኖራችሁ ለእግዚአብሔር ስጡት። በመንፈስ ድሃ ሆኑና ያንተ ነው በሉት። እሱ ነው የሚጨምረው፣ እሱ ነው የሚሞላን፣ እሱ ነው የሚያሳርፈን። እግዚአብሔር ወደ ልባችን እንዲገባ እንወቅለት። እንደሰጠን ሰጪውን እንየው ቀና ብለን። ሰጪውን ካላየን የተሰጠን ነገር ጣዖት ይሆንብንና ከእግዚአብሔር ያርቀናል። ስለዚህ በመንፈስ ድሆች የሆኑ ብፁዓን ናቸው፣ መንግሥተ ሰማያት የነሱ ናትና እንደተባለ ለዚህ ጸጋ ያብቃን እግዚአብሔር። አነስ አድርገን ብንነጋገር ይሻላል ነው እና የዛሬውን ትምህርታችንን በዚሁ እናገባድዳለን። የእግዚአብሔር ቸርነት፣ የወላዲተ አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የመላእክት ጥበቃ ከሁላችን ጋር ይሁን። የአባቶቻችን በረከታቸው፣ ድል የማትነሳ ረድኤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር። እግዚአብሔር ይባርካችሁ። Thank you.